እንደ ፌደራል ጠቅላይ አቃቢ ህግ ገለጻ አቶ አብዲ ከተጠረጠሩባቸው የወንጀል ተግባራት መካከል የሰብአዊ መብት ጥሰት፣ የብሔርና በሃይማኖቶች መካከል ግጭት እንዲፈጠር ማድረግና እንደዚሁም ሌሎች ወንጀሎች ይገኙበታል። በአቶ አብዲ መኖሪያ ቤት 5 ክላሽንኮቭና 4 ሽጉጦችም በቁጥጥር ስር ውለዋል። መኖሪያ ቤታቸው በፖሊስ ቁጥጥር ስር መዋሉንም ለማወቅ ተችሏል። ፖሊስ እርሳቸውን ጨምሮ በድርጊቱ ተሳትፏል የተባሉ ሌሎች አካላትን በቁጥጥር ስር እየዋለ መሆኑን ጠቅላይ አቃቢ ህግን ጠቅሶ ባልደረባችን ጥላሁን ካሳ ዘግቧል። በሰኔ 16ቱ የቦምብ ጥቃት ቦምቡን በማፈንዳትና ቦምብ በማቀበል የተጠረጠሩ ጥላሁን ጌታቸውና ብርሃኑ ጃፋርን ፖሊስ የጠየቀውን የ13 ቀን ተጨማሪ የምርመራ ጊዜ ፈቀደ። ፖሊስ ከኢትዮ ቴሌኮም ተጠርጣሪዎቹ ሲያደርጉት የነበረውን የስልክ መልእክት ልውውጥና የኤፍቢአይ የቴክኒክ ምርመራ ስራ በማጠናቀቅ ነው። ከዚህም ባሻገር ፖሊስ በተለይ ሁለተኛው ተጠርጣሪ ብርሃኑ ጃፋር በጥቃቱ ተሳታፊ አባላትን ከመመልመል እስከ ቡድን ማደራጀት መድረሱን ተከትሎ ጉዳዩ ሽብርተኝነቱን መደገፍ እስከሚለው ወንጀል መድረሱን የሚያመላክት ማስረጃ አለኝ ብሏል። ተጠርጣሪዎቹ በበኩላቸው ፖሊስ ያለ አግባብ እያንገላታን ነው፣ አዳዲስ የምርመራ ስራዎችን እያመጣ አይደለም የሚለውን ለችሎቱ ጠቅሰዋል። በተለይም ብርሃኑ ጃፋር የተባለው ተጠርጣሪ ያለ ጥፋቴ ነው የታሰርኩት፣ እንዲሁም ፖሊስ በሌሎች ላይ ከመሰከርክ ትለቀቃለህ እንዳለውም ለችሎቱ አብራርቷል። ሁለቱም ተጠርጣሪዎች ዋስትና መብታቸው እንዲከበርላቸውም ጠይቀዋል። መርማሪ ፖሊስ ተጠርጣሪዎቹ የተፈጸመውን ጥቃት በሀገር መሪ ላይ የተቃጣ ግድያ፣ እንደዚሁም ለሁለት ሰዎች እልፈት ህይወትና ለ164 ግለሰቦች ጉዳት ያስከተለ መሆኑን በመግለጽ የወንጀል ውስብስብነቱ ከባድነት አብራርቷል። ከዚህም በመነሳት የዋስትና ጥያቄውን ተቃውሟል። ግራቀኙን የተመለከተው ችሎቱ ከወንጀሉ ውስብስብነት አንጻር ምርመራው ላይ ጊዜ አለመውሰዱን በመጠቆም የ14 ቀን ተጨማሪ የምርመራ ጊዜ ፈቅዷል። ፍርድ ቤቱ ፖሊስ በሰጠው የጊዜ ምርመራም በትጋት እንዲያከናውን ትዕዛዝ አስተላልፏል። ዘገባው የሪፖርተራችን ጥላሁን ካሳ።